በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ ክርስቲያኖች፣ የእመቤታችን የቅድስት ድንግል ማርያም ወዳጆች እንደምን ከረማችሁ? አሜን። የፍጥረታት ሁሉ ባለቤት የሆነ በፈጠረው ፍጥሯን ሁሉ የሚመሰገን በመላእክቱ በቅዱሳኑ ምስጋና የባህሪ ገንዘቡ የሆነ ቅዱስ አምላካችን ከአጽናፈ ዓለም እስከ አጽናፈ ዓለም የተመሰገነ ይሁን። እንደ እግዚአብሔር መልካም ፍቃድ በዚች ዕለት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ዓመታዊ የመታሰቢያ በዓላቸው ከሚደረግላቸው ቅዱሳን መካከል አንዱ የሆኑትን የአቡነ አረጋዊ ታሪክ ይዘንላችሁ ቀርበናል። ተከታተሉን። በሀገራችን ስም አጠራራቸው ከከበረ አባቶች አንዱ እኚህ ጻድቅ ናቸው። ጻድቁ የተወለዱት በ5ኛው መቶ ክፍለ ዘመን አጋማሽ አካባቢ ሲሆን ወላጆቻቸው ንጉሥ ይስሐቅና ቅድስት ዕድና ይባላሉ። የተወለዱበት አካባቢም ሮም ነው። ስማቸው ብዙ አይነት ነው። ወላጆቻቸው ዘሚካኤል ሲሏቸው በበረሃ ገብረ አምላክ ተብለዋል። በኢትዮጵያ ደግሞ አረጋዊ ይባላሉ። አቡነ አረጋዊ ምንም የንጉሥ ልጅ ቢሆኑም በልጅነታቸው መጻሕፍትን ተምረው ነበርና ጠፍተው ገዳም ገቡ። በዚያም በገዳመ ዳውናስ ማለትም ግብጽ የሚገኝ ገዳም ነው የታላቁ ቅዱስ ጳግሚስ ደቀ መዝሙር ሆነው ከነ አባ ቴዎድሮስ ጋር ሥርዓተ መነኮሳትን ተምረዋል። ከመነኮሱም ከዓመታት በኋላም ወደ ሀገራቸው ሮም ተመልሰው በማስተማር 7 ያህል የቤተ መንግሥት ሰዎችን ወደ ምናኔ ማርከዋል። የት ልሂድ ብለው ሲያስቡም ቅዱስ መልአክ በክንፉ ጭኖ ኢትዮጵያን አሳያቸው። ተመልሰውም ለ8 ባልንጀሮቻቸው ሀገርስ ባሳየዋችሁ ሐዋርያ ሳያስተምራት በሕጉ በሥርዓቱ ጸንታ የምትኖር ብለው ከ8ቱ ጋር ወደ ኢትዮጵያ መጡ። በዚህም ጊዜም እናታቸው ቅድስት ዕድናና ደቀ መዝሙራቸው አባ ማትያስ አብረው ነበሩ። ወደ ሀገራችን የመጡት በ470ዎቹ አካባቢ ሲሆን አልሜዳ የተባለው ንጉሥ በክብር ተቀብሏቸዋል። በቤተ ቀጢን ማለትም በአክሱም ተቀምጠው መጻሕፍትን እየተረጎሙ ወንጌልን እየሰበኩ ቆይተዋል። በተለያየ ጊዜም አቡነ አረጋዊ በዓትን ፍለጋ ብዙ ደክመዋል። በመጨረሻ ግን ደብረ ዳሞን ወይንም ደብረ ሃሌሉያን አይተው ወደዷት። ወደ ደብረ ዳሞ የሚወጡበትንም ቢያጡም ጅራቱ 60 ክንድ የሚያክል ዘንዶ ተሸክሞ ከላይ አድርሷቸዋል። እንደወጡም ሃሌሉያ ለአብ፣ ሃሌሉያ ለወልድ፣ ሃሌሉያ ለመንፈስ ቅዱስ ብለው ቢያመሰግኑ ከሰማይ ኅብስት ወርዶላቸው ተመግበዋል። በዚህም የተነሳ ቦታዋ ደብረ ሃሌሉያ ተብላለች። ጻድቁ ቦታውን ከገደሙ በኋላ ከተለያየ ቦታ መጥተው 6000 ያክል ሰዎች በእጃቸው መንኩሰዋል። ምናኔን በማስፋፋታቸውና ሥርዓቱን በማስተማራቸው የኢትዮጵያ የመነኮሳት አባት ተብሎም ይታወቃሉ። አቡነ አረጋዊ በሕይወታቸው ከተጋድሎ ባሻገር በወንጌል አገልግሎትና መጻሕፍትን በማዘጋጀትም ደክመዋል። ቅዱስ ያሬድና አጼ ገብረ መስቀልም ወዳጆቻቸው ነበሩ። ከተራራው ግርጌ የምትገኘው ኪዳነ ምሕረትን ለሴቶች ሲገድሟት ቀዳማዊ መነኮስ እናታቸው ቅድስት ዕድና ነበረች። ጻድቁ ንጹሕ ሕይወታቸውን ፈጽመው በተወለዱ በ99 ዓመታቸው በዚህ ቀን በገዳሙ በስተ ምሥራቅ አካባቢ ተሰውረው ብሔረ ሕያዋን ገብተዋል። ጌታም 15 ትውልድን የሚያስምር የምሕረት ቃል ኪዳን ሰጧቸዋል። ጌታችን መድኃኒታችን ኢየሱስ ክርስቶስ ከቅዱሳኑ በረከት አይለየን፣ አሜን። ወለወላዲቱ ድንግል ወለመስቀሉ ክቡር ይታኮቶ የሴባ ስሙ ለእግዚአብሔር ወትረ በኩሉ ጊዜ ወበኩሉ ሰዓት አሜን።